ሁለተኛው ሲዝን ካበቃ ከሁለት ዓመታት በኋላ ሶስተኛው ሲዝን የሚጀምረው ቶሚ ሼልቢ ሲሞሸር ነው። ሲዝን 2 መገባደጃው ላይ ከሞት አፋፍ የተረፈው ቶሚ በሲዝን 1 የተዋወቀናትን ግሬስን ሚስቱ አድርጎ ይወስዳል። በሲዝን 2 ቆይታችን ግሬስ አንድ አሜሪካዊ አግብታ እንደነበረ እናስታውሳለን። ባለቤቷ ግን ባልታወቀ ምክንያት ራሱን በማጥፋቱ ቶሚን አግብታለች። ሰላምታ ከሲኒማ ቤት ይድረሳችሁ። አሁን ፒኪ ብላይንደርስ የተሰኘ ተከታታይ ፊልም ሲዝን 3 ኤፒሶድ 1 እና 2 ባጭሩ ይቀርባል። ቆይታችሁን ከወደዳችሁት ላይክ እና ሰብስክራይብ በማድረግ እንድታበረታቱን እየጠየቅን በቪዲዮ መጨረሻ እስክንገናኝ መልካም ቆይታ። ሰርጉም ተሰረገ፣ ቶሚ ሼልቢም አገባ። የሰርጉ ዕለት ግን ቶሚ ያስጨነቀው ነገር እንዳለ እንመለከታለን። ከዳርቢ ሲቢኒ ውድቀት በኋላ በቶሚ የሚመራው የፒኪ ብላይንደሮች ጋንግ ከለንደን አልፎ በመላው እንግሊዝ ከፍተኛውን የማፊያ ዙፋን ለመቆናጠጥ ችሏል። ያስመጪና ሀዳቂ ህጋዊ ቢዝነሳቸውም እንደቀጠለ ነው። ይሄ የበላይነትና አውቅና ግን አሉታዊ ነገር ይዞ ብቅ አለ። ሴክሽን ዲ ወይም ኢኮኖሚክ ሊግ በተባሉ የእንግሊዝ ሚስጥራዊ ድርጅቶች በእኛ ደህንነት እንደምንለው ማለት ነው። በእነሱ አቀነባባሪነት ፒኪ ብላይንደሮች አንድን አሻጥር ያለበት ተልዕኮ እንዲፈጽሙ ይደረጋሉ። ያ አሻጥር በሚስጥር የሚደረግ ነበር። ሲቀጥልም የእንግሊዝ መንግስት እንዳያውቅ በጋንጎቹ እንዲፈጸም ወስነዋል። አሻጥሩ እንደዚህ ነው። የኮሙኒስቶቹ የሩሲያ ወይም የሶቪየት መንግስት ወደ ስልጣን የመጣው የዘውዳዊውን መንግስት አስወግዶ ነበር። ልክ ደርግ የዘውዳዊውን ስርዓት አስወግዶ ኮሙኒዝም እንደጀመረ ማለት ነው። እና እነዚህ ከሀገራቸው ሩሲያ የተሰደዱት የዘውዳዊ ቤተሰቡ የተጠለሉት በእንግሊዝ ነበር። ከሴክሽን ዲ እና ኢኮኖሚክ ሊግ ከተባሉት ሚስጥራዊ ድርጅቶች ጋርም በመመሳጠር የተነጠቁትን ዙፋን ለማስመለስ የጦር መሳሪያ ለመግዛት ይስማማሉ። ከላይ እንዳነሳውላችሁ መሳሪያዎቹ ከመንግስት መዛግብት በፒኪ ብላይንደሮች የሚዘረፉ ይሆናሉ። ፒኪ ብላይንደሮች ይህንን ተልዕኮ እምቢ ማለት አይችሉም። ምክንያቱም ሴክሽን ዲ የተባለው ሚስጥራዊ ድርጅት የፒኪ ብላይንደሮችን የወንጀል ታሪክ መረጃ ያለው ተቋም ስለነበረ በዚህ መረጃ በማስፈራራት የፈለጉትን ተልዕኮ ፒኪ ብላይንደሮችን ማስፈጸም ስለሚችሉ ነበር። ቶሚ ይህንን ወንጀለኝነቱን ካላቆመ ጦሱ ለሚስቱም ለልጁም ህይወት እንደሚተርፍ ስላወቀ ይህንን ተልዕኮ የመጨረሻው እንዲሆን ፈልጓል። ለሚስቱም ቃል ገብቶላታል። እንግዲህ ቶሚን ያስጨነቀው ጉዳይ ባጭሩ ይሄን ይመስላል። ሌሎቹ የሼልቢ ቤተሰብ ያሉበትን ስናይ ባለፉት ሲዝኖች ከባድ የስሜት ቀውስ ውስጥ የነበረው የቶሚ ሼልቢ ታላቅ ወንድም አርተር ሼልቢ አንዲት ሃይማኖተኛ ሴት አግብቶ ሊንዳ ትባላለች። ባህሪው ባስገራሚው ተለውጧል። የቶሚ እህታዳ ሼልቢ የኮሙኒዝም ርዕዮተ ዓለም አቀንቃኝ የነበረውን የባለቤቷን የፍሬዲ ቶርን የፖለቲካ አቋም ያስቀጠለች ሲሆን በቤተ መጻሕፍትም ውስጥ ስራ ጀምራለች። አንት ፖሊ፣ ማይክል፣ ጆን እና ሊዚ ትርፋማ በሆነው በቢዝነሳቸው በተሰማሩበት በየሥራ ድርሻ መስራታቸውን ቀጥለዋል። ስለ ቶሚ የቅርብ ረዳት ሊዚ አንድ ነገር ልበላችሁ። ሊዚ አንድ ልጅ ጋር የፍቅር ግንኙነት ጀምራ ነበር። ልጁ የቻንግሬታ ቤተሰቦች በመባል የሚታወቁት የጣሊያን ማፊያዎች ያለቃው ልጅ ነው። ከዳርቢ ሲቢኒ ውድቀት በኋላ የጣሊያኑ ማፊያ አሁን ላይ ግዛቱን ላሰፋው ለፒኪ ብላይንደርስ ጋንግ የሚገብር ሲሆን ከነሱ በታች ከሆነ ሰው ጋር እንድትታይ ባለመፍቀዳቸው ፒኪ ብላይንደሮች የቻንግሪታን ልጅ እሷ ጋር እንዳይደርስ ዝተው አስጠንቅቀውታል። ፒኪ ብላይንደሮች ከመሳፍንቱ ጋር የሚያደርጉት ቢዝነስ እንዲከናወን የተወሰነው መቼ እንደሆነ ስለማያውቁ ከዛሬ ነገ እያሉ መጠበቅ ላይ ያሉ የቶሚ ሰርግ ይደርሳል። የሰርጉ ዕለት ቶሚ በእንግዶች መሃል አንድ ያልተጋበዘ እንግዳ ይመለከትና ምናልባት ከመሳፍንቱ የተላከሰው ይሆናል በማለት አንት ፖሊን ሄዳ እንድታናገረው ያደርጋል። ስምምነቱ ሚስጥራዊ ስለነበር ሰውየው እውነት ከመሳፍንቱ መላኩን ለማወቅ ከንግግራቸው በፊት በፒኪ ብላይንደሮችና በንጉሳውያኑ ቤተሰብ የተፈጠረው የሚስጥር ቃሉን እንዲናገር ትጠይቀዋለች። ሰውየው የሚስጥራዊ ቃሉ ነው ያለውን ይናገራል። በቀጣይም ከቶሚ ጋር ይገናኛሉ። ቶሚ የሚያውቀው በስምምነታቸው መሰረት በመጀመሪያ ቀን ሲገናኙ ለመሳሪያዎቹ የ$14,000 ቅድሚያ ክፍያ እንደሚቀበል ቢሆንም ግን እንግዳው ስለዚህ ነገር የሚያውቀው ነገር ባለመኖሩና አስቀድሞ በጠራው የተሳሳተ ሚስጥራዊ ቃል የሶቪየቶች ሰላይ መሆኑን አውቋል። ያም ሆነ ይህ ሰውየው ገንዘቡን ለመስጠት የመስፍኑ የት ልጅ እንደምትመጣ ነግሮት ይለያያሉ። ልዕልት ታቲያና ፔትሮቭና ትባላለች። የመሳፍንቱ የእህቱ ልጅ ናት። ከፒኪ ብላይንደሮች ጋር እንደተገናኙ ገንዘቡን ለተባለችው ሰው መስጠት እንደፈለገች ስትናገር ገንዘቡን እንድትሰጣው የላኳት ሰውዬ የሶቪየት ሰላይ መሆኑን ነግሮ የተስማሙትን 14 ሳይሆን 10000 ቅድሚያ ክፍያ ተቀብሎ ይለያያሉ። በቀጣይ ፒኪ ብላይንደሮች ሰላዩን ማስወገድ እንዳለባቸው ስለተረዱ አርተር ሰውየውን እንዲያስወግደው ቶሚ ያዘዋል። አርተር ሚስት ካገባ በኋላ በሃይማኖተኛ ሚስቱ ተጽዕኖ ለዘብተኛ ከመሆኑ የተነሳ በሲዝን 1 እና 2 የምናውቀው አርተር አይደለም። በፊት ሰውን ለመግደል ደንታ የሌለው ሰው ያሁኑን ሰላይ ለማስወገድ ሲርበተበት እናያለን። ግን ሰውየውን ካላስወገደ ተልኳቸው ስለሚደናቀፍ አርተር ሰውየውን ያስወግደዋል። ፒኪ ብላይንደሮች እንደልማዳቸው ሰላዩን እንዳስወገዱ ሬሳውን ያቃጥሉታል። ኤፒሶድ 2 የሚጀምረው ቶሚ ለመሳፍንቱ ቃል የገባላቸውንና ፒኪ ብላይንደሮች ሊዘርፉት ያሰቡት የጦር መሳሪያ የሚገኝበት መጋዘን ሲሄድ ነው። በቆይታው መሳሪያዎቹ እንዳሉ ያረጋግጣል። ስምምነቱን የሚከታተሉት ወይም የሚያስተባብሩት ዘ ኢኮኖሚክ ሊግ ወይም ሴክሽን ዲ በመባል የሚጠሩት አካላት እንደሆኑ እናውቃለን። ከነሱ አንዱ ይሄኛው ቄስ ነው። ቶሚ የጦር መሳሪያዎቹ እንዳሉ ማረጋገጡን ከነገረው በኋላ ቄሱ ከመሳፍንቱ ጋር እንዲገናኙ ያደርግና ተገናኝተው ያወራሉ። በስምምነታቸው መሰረት ቃል የተገባለት 14 እንጂ 10000 እንዳልሆነ በመንገር መስፍኑ ቃሉን እንዲጠብቅ ይጠይቃል። መሳፍንቱ ከሀገራቸው ሲሸሹ ይዘዋቸው ከወጡት ዳይመንዶች ጥቂቶቹን እንደ ጭማሪ ክፍያ ከፍሎት ይለያያሉ። ያለፈው ኤፒሶድ ላይ ስለ ጣሊያኑ የቻንግሬታ ቤተሰብ አንስቼላችሁ ነበር። የቶሚ ሸልቢ የቅርብ ረዳት ሊዚ ከቻንግሬታ ልጅ ጋር የፍቅር ግንኙነት ጀምራ እንደነበርና ፒኪ ብላይንደሮች ግንኙነቱን እንድታቆም እንደነገሯት ልጁንም በማስፈራራት እንዲለያዩ ማድረጋቸውን በስሱ ተመልክተናል። እዚህ ላይ የጣሊያኑ ጋንግ መሪ ቻንግሬታ ቶሚ በሌለበት ከፒኪ ብላይንደሮች ጋር ይገናኝና ለሰሩት ስራ ይቅርታ እንዲጠይቁ ይጠይቃቸዋል። አንትፖሊና አርተር ይቅርታን ጠይቅ ሲሉ ጆን በነገሩ እንደማይስማማ በመናገር ይባሱኑ የቻንግሬታን ልጅ አድብቶ ክፉኛ ያቆስለዋል። ቶሚ ይህንን ሁሉ የሰማው ቆይቶ ስለነበር ጆን ያደረገውን ሲነግሩት ቶሚ ከጆን ጋር በመወገን በድጋሚ ቻንግሬታን 2 ባሮች እንዲያጥቁ ያዛቸዋል። በዚህ መሃል ቶሚ አርተር እያሳየው ባለው ለዘብተኝነት ተበሳጭቷል። እንደታዘዙትም ሄደው የቻንግሬታ ባሮች ላይ ጥቃት ይፈጽማሉ። እዚህ ጋር መሳፍንቶቹ ስለ ጦር መሳሪያዎችና ቶሚ ሸልቢ ያወሩና እንደ ስምምነታቸው መሳሪያዎቹ እጃቸው ውስጥ ከገቡ በኋላ ቶሚን ለማስወገድ ያሴራሉ። አንድ ቀን በቄሱ የሚመራ የጸጥታ ኃይል ቶሚን ያሳፍኑታል። ምክንያቱን ስንረዳ የቶሚ እህት ኮሚኒስት መሆኗን ስለታወቀና ቶሚም ከሷ ጋር በመታየቱ ከኮሚኒስቶች ጋር ንክኪ ያለው ብለው በመጠርጠራቸው ነበር። ቄሱ ቶሚን ሁለተኛ ከሷ ጋር እንዳይታይ በማስጠንቀቅ ቤቱ ሲገባ የልጁ አልጋ ስርቃ ማስቀመጡን ይነግረዋል። የነገረበት ምክንያት የትም ቦታ ሊደርሱ እንደሚችሉ ለመግለጽ ነበር። ሴክሽን ዲ እና ዘ ኢኮኖሚክ ሊግ ማለት ነው። ቶሚ በፍጥነት ቤቱ እንደደረሰ ልጁ ወደተኛበት አልጋ ሄዶ አልጋው ስርቃ ይፈልጋል። ያገኘው ካርድ ነበር፣ የቢዝነስ ካርድ። ካርዱ የቀብር አስፈጻሚዎች ቢዝነስ ካርድ ነበር። ቶሚ ካርዱን ሲገለብጠው RIP ቻርልስ ሸልቢ የሚል የእጅ ጽሑፍ ይነበባል። ቻርልስ የቶሚ ሸልቢ ልጅ ስም ነው። በቀጣይ የሸልቢ ቤተሰብ ወዳዘጋጀው ግብዣ እንሄዳለን። ቀደም ብሎ ቶሚ ከመስፍኑ እንደተጨማሪ ክፍያ ያገኘውን ዳይመንድ በሀብል መልክ አሰርቶ ለግሬስ ሰጥቷት ነበር። ግሬስ ቶሚ የሰጣትን የዳይመንድ ሀብል ለብሳ ግብዣው ተገኝታለች። በመሃል የሴክሽን ዲ አባላት አንዱ ቄሱን ጨምሮ ቶሚ ጋር መሳሪያዎቹ እንዴት እንደሚያጓጉዙ ያወራሉ። በተጨማሪም የመሳሪያዎቹን ደህንነት ለመመርመር ለልዕልቲቱ እንዲያሳያት ይነግሩታል። ለልዕልቲቱ ግብዣው ላይ ተገኝታ ነበር። ግሬስ ጋር እንደተዋወቁ ማውራት ይጀምራሉ። በመሃል ቶሚ ከሰዎቹ ተለይቶ እነሱ ጋር ይመጣና ትንሽ እንዳወሩ ግሬስ ተለይታቸው ትሄዳለች። ልክ ተለይታቸው እንደሄደች ለልዕልቲቱ ግሬስ ስለለበሰችው ሀብል ማውራት ትጀምራለች። በጂፕሲዎች የተረገመ ወይም የተደገመበት ልንለውም እንችላለን እንደሆነ ትነግረዋለች። ቶሚ ስለ ጂፕሲዎች እርግማን ጠንቅቆ ያውቃል። እንዴት ካላችሁ ፒኪ ብላይንደሮች በሙሉ በዘራቸው ጂፕሲዎች ስለሆኑ ጂፕሲዎች ማን እንደነበሩ በሌላ ቪዲዮ እና ይሆናል። በዚህም ለእርግማናቸው ትልቅ ቦታ ይሰጥ ስለነበር ከልዕልቲቱ በሰማው ነገር ደንግጦ ግሬስ ጋር በመሄድ ሀብሉን እንድታወልቆ መነዝነዝ ይጀምራል። እንደ ድንገት ከጃንግሬታ የተላከ ገዳይ ግብዣው መሃል አስተናጋጅ መስሎ ገብቶ ቶሚና ግሬስ ወዳሉበት መጥቶ ይተኩሳል። ለቶሚ የተባለችው ጥይት ግሬስን ትመታትና ትወድቃለች። ፒኪ ብላይንደሮች የግሬስን ገዳይ ጥለው ሲደበድቡት ኤፒሶዱ ያበቃል። ሲዝን 3 ኤፒሶድ 1 እና 2 ባጭሩ ይህንን ይመስላል። የኤፒሶዶቹን ዋና ፕሎት ብቻ ለማቅረብ በሚል በየመሃሉ ያላነሷቸው ጥቃቅን ፕሎቶች እንዳሉ ገነዘባለሁ። በተረፈ ስለ ፊልሙና ስለ ቅኝቱ ያላችሁን ማንኛውም ሐሳብ ኮሜንት ላይ መስማት ፈልጋለሁ። ቪዲዮውን ከወደዳችሁ ደግሞ ላይክ እና ሲኒማ ቤቴን ሰብስክራይብ በማድረግ እንድታግዙን ጠይቃለን። በሲዝን 3 ኤፒሶድ 3፣ 4፣ 5 እና 6 በቀጣዩ ቪዲዮስ ካገኛችሁ መልካም ቆይታ።